እዚህ ቪዲዮ ላይ የምናየው ስለ types of simple machine ወይም ደግሞ የቀላል ማሽኖች ወይም ደግሞ የቀላል መሳሪያዎች አይነቶቹ ምን ምን ናቸው ወይም ደግሞ ስንት አይነት simple ማሽኖች እንዳሉ የምናይበት ቪዲዮ ነው የሚሆነው ማለት ነው። ስለዚህ እዚህ ቪዲዮ ላይ በደንብ ካስተዋላችሁ የመጀመሪያው ፓርት ላይ እንደምታዩት ነው 6 ቦታዎች አሉን። እነዚህ 6 ቦታዎች ላይ 6 የተለያዩ አይነት simple machines ይኖራል ማለት ነው። ስለዚህ 6 አይነት ምን ይኖራና ማለት ነው simple machine ወይም ደግሞ ቀላል ማሽኖች ወይም ደግሞ ቀላል መኪናዎች ልንላቸው እንችላለን፣ ቀላል መሳሪያዎች ልንላቸው እንችላለን። 6 አይነት ማሽኖች ወይም simple machines ይኖራናል። እነሱን አንድ ባንድ እናያለን ማለት ነው። አሁን ካያችሁት የመጀመሪያው lever ወይም መፈንቅል ይላል፣ ሁለተኛው ይላል pulley system ወይም በከራ፣ ሶስተኛው inclined plane ወይም ተዳፋት፣ አራተኛው wheel and axle ያ ማለት ጎማና ዘንግ ማለት ነው እሱ አለ። ከዛ screw ወይም ደግሞ ቡለን ይያን የምንጠራው ነገር ይኖራናል። ከዛ ደግሞ ወጅ ሽብልቅ ወይም ደግሞ ውሻል ይያን የምንጠራው ነገር ይኖራናል ማለት ነው። እነዚህ 6 ዋና ዋና የቀላል መኪና ወይም ደግሞ የቀላል ማሽን ወይም ደግሞ የቀላል መሳሪያ አይነቶች ምንድናቸው የሚሉትን በደንብ እናያለን ማለት ነው። ስለዚህ መጀመሪያው lever ወይም መፈንቅል የምንለው ምንድነው የሚለውን ስናይ እዚህ ጋር እንደምታዩት ነው። እነዚህ እናንተ በደንብ የምታስተውሏቸው ነገሮች ናቸው። በየቀኑ የምታዩት ነገር ነው የሚሆነው። ሶ እዚህ ጋር ሰውየው ምንድነው ያዘው ማለት ነው በእጁ። ሰውየው በእጁ በረንኪሎ የምንለውን ወይም ደግሞ ክሮባር ነው የምንለው በእንግሊዘኛው፣ ወይም ደግሞ መፈንቀያ ልንለው እንችላለን፣ መዶሻ ልንለው እንችላለን። የተለያየ ስያሜ ይኖረዋል። ባጭሩ አገልግሎቱ ምንድነው? ሚስማርን እንጨት ላይ ለመምታትና አላስፈላጊ ቦታ ላይ ሲገባ ደግሞ ያንን ሚስማር ለመንቀል የምንጠቀምበት የመሳሪያ አይነት ነው ማለት ነው። ስለዚህ ይሄንን መሳሪያ ካያችሁት አሁን እዚህ ጋር ያዘው ሰውየው ምን ሊያደርግ ነው? ሚስማር ለመንቀል ነው ያዘው ማለት ነው። ስለዚህ እዚህ ጋር ሚስማሩ አለች፣ እጁን እዚህ ጋር ይዞታል። ስለዚህ ይሄንን ልክ ወደ ግራ ሳብ ቢያደርገው ሚስማሩን መንቀል ይችላል ማለት ነው። ሶ መንቀያ መፈንቀያ አያችሁት፣ ስያሜው ራሱ ከዛ ነገር የመጣ ነው ማለት ነው። ሶ የመጀመሪያው lever ወይም ደግሞ መፈንቅል የምንለው አንድን ነገር ከነበረበት ቦታ ነቅለን ወይም ፈንቅለን ለመውሰድ የምንጠቀምበት መሳሪያ ማለት ነው። ሶ ሜካኒዝም ዋና ሜካኒዝሙ ምንድነው? ሶስት አይነት ነገሮች ይኖራሉ ስለ መፈንቅል በመኖርበት ጊዜ ወይ ደግሞ ስለ lever በመኖርበት ጊዜ ማለት ነው። ባጭሩ እንድትረዱት እዚህ ጋር ልክ ይሄንን አኒሜሽን በደንብ ይዩት። ምንድነው የሚያደርገው? ሰውየው ልክ በእጁ ይዞ እጁን ወደ ታች በሚጫነው ሰዓት ምኑን ያነሳዋል? ጭነቱን ወይም ሎዱን ወደ ላይ ያነሳዋል። ይሄን ለማንሳት ግን መሃል ላይ ምን አድርጓል? ታኮ ነገር አለው። አያችሁት? ታኮ ነገሩ ምንድነው የምንለው ማለት ነው። ይሄንን ታኮ ነገሩን ምን ይያልን ጠራዋለን ማለት ነው። ይሄንን ፈልክራም ወይም ደግሞ ምን ልንለው እንችላለን? ድጋፍ ልንለው እንችላለን፣ ወይም ደግሞ እርካብ ልንለው እንችላለን ማለት ነው። ስለዚህ አንድ ነገር እናንተ ልክ እንደምታዩት ነው። እንደዚህ አይነት ነገርን ፈንቅላችሁ ለማውጣት ስትፈልጉ ከስር ድጋፍ ታስቀምጡበታላችሁ ማለት ነው። ስለዚህ ሌቨር ባጭሩ የሚሰራው ይሄ መፈንቅል ባጭሩ የሚሰራው ምንድነው? እኛ እጃችን አፕላይ የምናረግበት ወይም ኤፈርት ዞን የምንለው ነገር ይኖራል። እዛ ቦታ ላይ እጃችን አፕላይ እናረጋለን። በተቃራኒ አቅጣጫው ደግሞ ይሄ ማሽን ወይም ደግሞ ይሄ ነገር የሚፈነቅለው ነገር ወይም ደግሞ ስራ የሚሰራበት ነገርን ደግሞ ሎድ ወይም ጭነት እንለዋለን ማለት ነው። ሶስቱን ይነቅልልናል ማለት ነው። አሁን በዚህ ኬዝ ኤፈርት የምንለው እጃችንን ነው። ከስር ደግሞ አያችኋት ይችኛዋ ድጋፏን እንጨቷ፣ ከስር የተቀመጠችዋ ደግሞ ምንድነች ማለት ነው? ድጋፍ ነች። አያችኋት? በቀላሉ መንቀል እንድንችል ማለት ነው። ስለዚህ እሷ ድጋፍ ትኖራለች። ከዛ በኋላ ሚስማሩ ደግሞ በዚህ ኬዝ ሎድ ይሆናል ማለት ነው። ምክንያቱም ከእንጨቱ ጋር በደንብ ስለተያያዘ ከፍተኛ የሆነ ኃይል አለ። ሶ ያንን ነቅለን ማውጣት ነው ማለት ነው የሚሆነው የኛ ስራ። ስለዚህ ሌቨር ወይም ደግሞ መፈንቅል የምንለው ይህንን ሲስተም የሚሰጣን የሲምፕል ማሽን አይነት ይሆናል ማለት ነው። እናንተ በደንብ አስተውላችሁ ይሆናል። የተለያየ ቦታ ላይ በጣም ብዙ ጥቅም የሚሰጣን ነገር ነው። ሌላኛው ደግሞ ሁለተኛው ምንድን ነው የሚለውን እዚህ ጋር ፑሊ ወይም ደግሞ በከራ እያልን የምንጠራው ነገር ነው። ከዚህ በፊት እንደዚህ አይነት ነገር አይታችሁ ታውቃላችሁ? ስለዚህ ፑሊ ሲስተም በጣም ብዙ ቦታዎች ላይ አይታችሁ ሊሆን ይችላል። ለምሳሌ ክሬን መኪና ከአንድ ቦታ ወደ ሌላ ቦታ መኪና ለማንሳት ሊሆን ይችላል፣ እቃ ለማንሳት ሊሆን ይችላል። ወይም ደግሞ የኮንስትራክሽን ሳይት የቢልዲንግ ሲሰራ አይታችሁ የምታውቁ ከሆነ ከቦታ ቦታ እቃ ለማጓጓዝ የምንጠቀምበት አይነት ሲስተም የሚሰራልን ፑሊ ሲስተም አለው ማለት ነው። በተለያየ ኬብል በገመድ ጋር ከሽቦ በተሰራ ገመድ ሊሆን ይችላል ወይ በሌላ ገመድ ተያይዞ አንድን ኦብጀክት ከአንድ ቦታ ወደ ሌላ ቦታ ለማንቀሳቀስ የምንጠቀምበት የሲምፕል ማሽን አይነት ነው ፑሊ ሲስተም የምንለው ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት ነው፣ ሰውየው ይህንን ነገር ወደ ኋላ እየጎተተው ከሄደ ኦብጀክቱ ወደ ላይ ይነሳለታል ማለት ነው። ሶ ፑሊ ሲስተም የምንለው እንደዚህ አይነት ነገሮችን ይሆናል ማለት ነው። ስለዚህ ፑሊ ሲስተም አንድ የሲምፕል ማሽን አይነት ነው። ሌላኛው ደግሞ ኢንክላይን ፕሌን ወይም ደግሞ ተዳፋት ልንለው እንችላለን፣ ወይም ደግሞ ምን ልንለው እንችላለን ማለት ነው፣ ያጋደለ ቦታ ልንለው እንችላለን፣ ወይም ደግሞ ያጋደለ ነገር ነው ማለት ነው። አሁን እዚህ ጋር በደንብ ካያችሁት ሰውየው
በጋሪ እየገፋ እንደምታዩት ነው። ኮንስትራክሽን ሳይቶች ጋር የሚሄድ ነው የሚመስለው ሰውየው። ስለዚህ እዚህ ውስጥ ጋሪው ላይ የጫነው ሎድ አለ። ይሄን ሎድ ተሸክሞ ወዴት ማውጣት ይፈልጋል? ከፍ ወደ አለ ቦታ ማውጣት ይፈልጋል። ከፍ ወደ አለ ቦታ ለማውጣት ሲፈልግ ምን ይፈልጋል ማለት ነው? የግድ ኢንክላይንድ ፕሌን ይፈልጋል። እንደዚህ አይነት ኢንክላይንድ ፕሌን አይታችሁ አታውቁም? ከታችኛው ቦታ ወደ ሌላኛው ቦታ ላይ ለመውሰድ በሚጠቀምበት ጊዜ የምንጠቀምበትን ሲስተም ነው የሚያሳየን። አሁን እዚህ ጋር ሰውየው እየገፋ ይላል። ስለዚህ በኢንክላይንድ ፕሌን። ስለዚህ ይሄ ኢንክላይንድ ፕሌን ምን ይጠቅመናል ማለት ነው? እኛ በቀላሉ ሎዱን ከዝቅተኛ ቦታ ወደ ከፍተኛ ቦታ ብዙ ሳንቸገር እንድናሻግር ወይም ደግሞ እንድናነሳው ይጠቅመናል ማለት ነው። ሰውየው አሁን ለምሳሌ ይሄንን በትከሻው ተሸክሞ ቢወጣ ከፍተኛ ኃይል ይፈልግ ነበር። ነገር ግን በጋሪ ወይም በካሬቷ እየገፋ ወደ ላይ ወደ ከፍ ወደ አለ ቦታ ያወጣው ማለት ነው። ሌላኛው ደግሞ አይታችሁ ከሆነ ለዊልቸር የተሰሩ ብዙ ህንጻዎች ላይ ትልልቅ ህንጻዎች ላይ ካያችሁ ለዊልቸር የሚሆን በአንግል የተሰራ ከደረጃ ይልቅ ምን የሆነ ነገር ታያላችሁ ማለት ነው። ቀጥ ያለ ቦታ ያ ማለት ቀጥ የሚለው ሳም አንግል ነው ወይም ደግሞ ኢንክላይንድ የሆነ ነገር ይኖረውና እንደዛ ተደርጎ ይሰራል። ለምሳሌ እዚህ ጋር እንደምታዩት ነው ልጁ። ስለዚህ ወደ ላይ መውጣትና መውረድ በሚፈልግበት ጊዜ ከደረጃ ይልቅ እንደዚህ አይነት ነገሮች ይወጣሉ ማለት ነው። ስለዚህ ለዊልቸር ተብለው የተሰሩ ምን አሉ ማለት ነው ቦታዎች አሉ። ይሄ በደንብ በየቦታው አይታችኋቸው ሊሆን ይችላል። እነዚህን ነው ኢንክላይንድ ፕሌን የምንላቸው ማለት ነው። ስለዚህ ፊዚክስ በጣም ብዙ ቦታዎች ላይ ከፍተኛ የሆነ አስተዋጽኦ ይኖረዋል። ስለዚህ የነዚህ ከፍ የማላታቸው መጠን፣ ዝቅ የማላታቸው መጠን የራሳቸው የሆነ ጥቅምና ጉዳት ይኖራቸዋል። እነሱንም በአካባቢዎች ሲታልፉ በደንብ ልታስተውሏቸው ትችላላችሁ ማለት ነው። ስለዚህ ተዳፋት ወይም ኢንክላይንድ ፕሌን እያልን የምንጠራው ነገር ባጭሩ አንድ የሲምፕል ማሽን ወይም ደግሞ የቀላል መኪና አይነት ሆኖ ለእኛ አገልግሎት ሊሰጠን ይችላል ማለት ነው። ሌላኛው ደግሞ ዊል እንደ አክስል ወይም ደግሞ ጎማና ዘንግ የምንለው ነገር ይሆናል። ስለዚህ ጎማና ዘንግ በምታዩበት ጊዜ ጎማው እየተሽከረከረ ይሄዳል። ጎማው የሚሽከረከረበት ደግሞ የራሱ የሆነ አክስል ይኖረዋል ወይም ደግሞ ዘንግ የምንለው ነገር ነው። ልክ እዚህ ጋር እንደምታዩት ነው። አሁን እዚህ ጋር አንድ ሰውዬ ምን እያደረገ ይመስላችኋል? ስለዚህ አንድ የሆነ ስራ የሚሰራ ሰው አለ። ልክ እንደምታዩት ነው። ይህንን ሮቴት እያደረገ በሄደ ቁጥር ከታች ያለውን ኦብጀክት ወደ ላይ ምን እያደረገ ይሄዳል ማለት ነው። እየሰበሰበ ይሄዳል። ሲፈልግ ማውጣትና ማውረድ ይችላል ማለት ነው። አሁን እንደዚህ አይነት ነገሮች ስፔሻሊ አሁን የማዕድን ቁፋሮ ልናገኘው እንችላለን፣ ወይም ደግሞ ትልልቅ ጉድጓዶች ጋር ውሃ ለማውጣት ልንጠቀምበት እንችላለን። ልክ እዚህ ጋር በማሽከርከር ወደ ላይና ወደ ታች፣ ወደ ግራና ወደ ቀኝ ምሳሌ እንደምታዩት ነው። አንዴ ወደ ሰዓትዮሽ ሰዓት እንደሚቆጥርበት አቅጣጫ እያሽከረከራችሁ ትሄዳላችሁ። ሌላ ጊዜ ደግሞ ወደ ኦፖዚት እያሽከረከራችሁ ሲሄዱ ወደ ላይና ወደ ታች በማለት ከታችና ከላይ ያለውን ነገር በምታደርጉበት ሰዓት ከስር የሚፈልገውን ሎድ ወይም ደግሞ የሚፈልገውን ጭነት ይዞ ሊወጣ ይችላል ማለት ነው። ስለዚህ አክስል አንድ ውል እንደዚህ አይነት ጥቅሞችን ሊሰጠን ይችላል ማለት ነው። ሌላኛው ደግሞ እዚህ ጋር የምታዩት ምንድን ነው የሚለው ስክሪው ወይም ደግሞ ቡለን እያልን የምንጠራው ነገር አለ። ስለዚህ ስክሪው ወይም ቡለን የምንለው ነገር ልክ እንደዚህ አይነት ጥርስ ያለው የተለያየ ቦታ ላይ ታችሁት ሊሆን ይችላል። ለምሳሌ እንጨት ለማያያዝ ወደ ክሎክዋይዝ እና ካውንተር ክሎክዋይዝ እያልን የምናዞርበት ነገር አለ። ያ ማለት ምንድነው ወደ ቀኝ ማዞር ወይም ደግሞ ወደ ግራ ማዞር ላይ ሊሆን ይችላል። ወደ ቀኝ ወይ ወደ ግራ ስታዞሩት ወደ አንዱ ጋር ይጠብቃል፣ ወደ አንደኛው ጋር ይላል የሚሄድ አይነት ሲስተም ነው። ቮልት ኤንድ ነት እያልን እንጠራው እንችላለን፣ ወይም ቡለን እያልን እንጠራው እንችላለን። ባጭሩ አብዛኞቻችሁ የምታውቋቸው አይነት ነገሮች ናቸው የሚሆኑት። ስለዚህ ይሄ ራሱ አንድ ቀላል ማሽን ነው ማለት ነው። ስለዚህ እኛ ለአገልግሎት የምንጠቀምበት ነው። አሁን እችኛዋ ነገር ምንድን ነች? እችን እንደምታያት ነው። አሁን ሲዘር ጃክ እንላታለን፣ ወይም ደግሞ የመኪና ክሬን። አሁን ለምሳሌ ክሪክ ሲባል ሰምታችሁ ታውቃላችሁ? ክሪክ። አሁን ክሪክ የምንለው ነገር ምንድነው? እዚህ ጋር መኪናን የምንሰራ የመኪና ጎማ ለመቀየር በምንፈልግበት ሰዓት ይህንን ከመኪናው ስር እናደርግና ልክ እንደዚህ እንደምትት እያሽከረከርናት እዚህኛዋ ጋ ማሽከረከሪያ እጀታ አላት። እሷን እጀታ እዚህ ጋር ገጥመን ስናሽከረክረው ወደ ላይ ከፍ ይላል። ወደ ላይ ከፍ ሲል ምን ያደርጓል ማለት ነው? መኪናው ወደ ላይ ይዞት ከፍ ይላል ማለት ነው። ልክ ወደ ተቃራኒ ደግሞ ስትመልሱት መኪናው መልሶ ያወርደዋል ማለት ነው። ስለዚህ ይህንን አስተውላችሁ የምታውቁት ከሆነ ይቺ ራሷ አንድ ስክሪው፣ ይችኛዋ ሲስተም ዘንጓን አያችሁት? ውስጥ ያለችዋ ዘንግ እሷ ራሷን የቻለች አንድ ሲምፕል ማሽን ስክሪው ነች ማለት ነው እሷ። ስለዚህ እንደዚህ አይነት ነገሮች ይኖሩናል ማለት ነው። የተለያየ ቦታ ላይ ታችሁ ሊሆን ይችላል። በደንብ አስተውሉት። ዋናው ፊዚክስን ለመረዳት አካባቢ ማስተዋል ነው እና በደንብ ስታስተውሉት ይሆናል ማለት ነው። ሁሉም ነገር ግልጽ ይሆናላችሁ ሄዳ ማለት ነው። ሌላኛው ደግሞ እዚህ ጋር እንደምታዩት ወጅ የሚለን አለ። ሶ ወጅ ወይም ደግሞ ሽብልቅ፣ ውሻል እያልን ልንጠራው እንችላለን። ይሄ ነገር ምንድነው ማለት ነው? ልክ እዚህ ጋር እንደምታዩት ሰውየው ምን እያደረገ ነው? እንጨት እንደምታዩት እየፈለጠበት ነው። አያችሁት? ስለዚህ ጫፉን አያችሁት? የዚህኛው የመፍለጫ ወይም ደግሞ ይቺ ወጅ ወይም ደግሞ ሽብልቅ የምንለው ነገር ቅርጹን አይታችሁታል? ምን አይነት ቅርጽ እንዳለው። ስለዚህ የእሱን ቅርጽ በደንብ አስተውሉት። አሁን ቀጣይ ያለው ነገር ላይ እናየዋለን በደንብ። አሁን ሰውየው ልክ እንደምታዩት ልክ መታ ሲያደርገው ከላይ እንጨቱን እየፈለጠ ይወርዳል። መታ ሲያደርገው እየፈለጠ ይወርዳል ማለት ነው። ይህ አንድ በጣም ሲምፕል ማሽን ነው። በአካባቢያችሁ አይታችሁት ሊሆን ይችላል፣ የተለያየ ቪዲዮ ላይ አይታችሁት ሊሆን ይችላል፣ ፊልም ላይ አይታችሁት ሊሆን ይችላል። ስለዚህ በደንብ አስተውሉ፣ አካባቢያችሁ ላይ ታገኙታላችሁ። አሁን ይሄ ቅርጹን ካያችሁት ልክ ይህንን ነው የሚመስለው። እዩት። አሁን እንጨቱን
ለመፍለጥ ወይም ደግሞ እንጨቱን እንደዚህ ለሁለት ለማክፈል በመፈልግበት ሰዓት ይችኛዋ ውሻ ላይ ምንላት ነገር ልክ እንደዚህ አይነት ቅርጽ አላት እንደ ትሪያንግል አይነት ቅርጽ ይኖራታ ማለት ነው ስለዚህ በሁለት በኩል በዚህኛውም በዚህኛውም በኩል ኢንክላይንድ ነች ከዛ በኋላ ከላይ ልክ መታስተረጉት እንጨቱን ለሁለት ክፍል ያረጋው ማለት ነው እምትመቱት አሁን ልክ እንደዚህ በመዶሻ ልትመቱት ትችላላችሁ ኦር ደግሞ የራሳችሁ መምቻ ያላችሁ ነገሮች ይኖራሉ ሶ በሱ በመትመቱበት ሰዓት እምትፈልጉትን ኦብጀክት እምትፈልጉትን ስራ ይሰራላችሁ ማለት ነው ስለዚህ እዚህ ቪዲዮ ላይ ስለ types of simple machine ወይም ደግሞ ስለ ቀላል ማሽኖች ስለ ስድስቱ simple machines በደንብ አይተናል ማለት ነው ስለዚህ አካባቢያችሁ ላይ በደንብ ብታስተውሏቸው እነዚህን ስድስቱንም አይነት simple machines ታገኛችኋላችሁ ማለት ነው እነዚህን simple machines ደግሞ በማቀላቀል ወይም በማዋሃር ደግሞ ምን ልንሰራባቸው እንችላለን compound machines ወይም ደግሞ ውህድ ማሽን ልንሰራባቸው እንችላለን ማለት ነው አንዱን ካንዱ ጋር በማቀላቀል ስለዚህ በዋናነት simple machines ምንላቸው እነዚህ ስድስቱ ናቸው የመጀመሪያው lever or መፈንቅል የሚለን አለ pulley ያለ ወይ በከራ ምን ነው አለ inclined plane ወይም ተዳፋት ምን ነው እንችላለን እሱ አለን wheel and axle አለን ወይም ደግሞ ጎማና ዘንግ screw አለን ወይም ቡለን ወይም ደግሞ ወጅ ወይም ደግሞ ሽብልቅ ወይም ደግሞ ውሻል የምንላቸው ነገሮች ነው ማለት ነው ስለዚህ ስድስቱ simple machines እነዚህን ይመስላሉ ማለት ነው ስለዚህ አካባቢዎችን በደንብ አስተውሉ እነዚህን ነገሮች ለዩአቸው እዩአቸው በደንብ አንደርሳ ማለት ይችላልላችሁ የተለያዩ ቪዲዮዎችንም ያያያችሁ እንደዚህ አይነት ነገሮችን በጥያቄ መልኩ ማዳበር ትችላላችሁ ማለት ነው ስለዚህ የዛሬው ቪዲዮ እዚህ ጋር የተዘጋጀው ቪዲዮ ይሄን ይመስላል ስለዚህ ሰላም ቆዩ